በሆላንድ ሄንግሎ በተካሄደው የሩጫ ውድድሮች ኢትዮጵያውያኑ አሸነፉ። ትላንት በሆላንዷ ሄንግሎን ከተማ በተካሄዱ የዓለም አትሌቲክስ የሩጫ ውድድሮች ኢትዮጵያውያኑ በ10000 ሜትር በሁለቱም ጾታ አሸንፏል። በ10000 ሜትር የወንዶች የሩጫ ውድድር ኢትዮጵያውያኑ ሙክታር ከድርና ኢማና መርጊያ አንደኛና ሁለተኛ ሆነው አጠናቀዋል። ሙክታር ውድድሩን በ27 ደቂቃ ከ17 ሰከንድ ከ18 ማይክሮ ሰከንድ በመግባት ቀዳሚ ሲሆን ኢማና መርጊያ በበኩሉ በ27 ደቂቃ ከ17 ሰከንድ ከ63 ማይክሮ ሰከንድ አጠናቋል። እንደ አውሮፓውያን አቆጣጠር በ2011 በርቀቱ የዓለም ሻምፒዮን የነበረው ኢብራሂም ጄላን ውድድሩን ለማቋረጥ ተገዷል። በሴቶች የ10000 ሜትር የሩጫ ውድድርም አትሌት ገለቴ ቡርቃ አንደኛ ሆና ውድድሩን ጨርሳለች። ገለቴን በመከተል አትሌት አለሚቱ ሃሮይ 30 ደቂቃ ከ50 ሰከንድ 83 ማይክሮ ሰከንድ በሆነ ጊዜ ሁለተኛ ወጣለች። ኬንያዊቷ ፍሎረንስ ኪፕላጋት እና ኢትዮጵያዊቷ መሰለች መልካሙ ውድድሩን አቋርጠው ወጥተዋል። ገለቴ ውድድሩን ለማጠናቀቅ 30 ደቂቃ ከ49 ሰከንድ 68 ማይክሮ ሰከንድ ፈጅቶባታል። ይህም የቦታው ክብረ ወሰን ሰዓት ሆኖ ተመዝግቧል። በዚህም መሰረት በውድድሩ ከአንድ እስከ ሶስተኛ የወጡ አትሌቶች ኢትዮጵያን በመወከል በቤጂንጉ የዓለም አትሌቲክስ ሻምፒዮን በርቀቱ ይሳተፋሉ።